ተማሪዎች ማንበብ ያለባቸው ዘጠኝ መጽሐፍት አንደኛ ስሞል ሙቭ ቢግቼንጅ ቼንጅ በካሎራይን አርኖልድ የተጻፈ መጽሐፍ ነው መጽሐፉ የሚያወራው ትንንሽ ልማዶች ትልቅ ለውጥ መፍጠር እንደሚችሉ ነው በተጨማሪም ትንሽ ባህርያትን ማዳበር ከልምዶቻችን ጋር ተዳምረው አሪፍ ለውጥ እንደሚያመጡ የሚያወራ መጽሐፍ ነው ተማሪዎች ይህን መጽሐፍ ፈልጋችሁ በማንበብ ውጤታችሁን ማስተካከል ትችላላችሁ ሁለተኛ ዘላስት ሌክቸር በራንዲፓዎች ይህ መጽሐፍ መሰረት የሚያደርገው በአሁኑ አዮኒክ ሌክቸር ላይ ሲሆን ይህም በልጅነት እድሜያችን የምናስባቸውን ህልሞች እውን እንድናደርግ የሚረዳ ነው እናም ደራሲው ተማሪዎቹን እንዲሁም አንባቢያንን ስለ ልጅነት ህልሞቻቸው ወይም ፍላጎታቸው እንዲያስቡ የሚገፋፋ ነው በልጅነታችሁ ማግኘት ወይም መሆን የምትፈልጉት ነገር ምን ነበር ኮሜንት ላይ ያስቀምጡ ይህን መጽሐፍ ማንበብ ማለት ያለምናቸውን ህልሞች ማሳካት ማለት እና ተማሪዎች አንብቡ ይጠቅማቸዋል ሶስተኛ ዛሃፒነስ ፕሮጀክት ቼን ሮቢን ይህ መጽሐፍ በታተመበት ጊዜ ቼን ሮቢን የደስታ ሊቅ ነበር ግሬትቼን ሮቢን እንደሚለው ደስታ ለጥናት ወሳኝ መሆኑን ደስታ ማለት ምን ማለት እንደሆነ ካወቃችሁ በጥናታችሁ ላይ ተግብራችሁ ውጤት ማምጣት እንደምትችሉ የሚያስረዳ ቆንጆ መጽሐፍ ነው አንበቡት አራተኛ ፌሊንግ ፎር አዋርድ ተርኒንግ ሚስቴክስ ኢንዱስ ስፔሪንግ ስቶንስ ፎር ሰክሰስ በጆብ ሲ ማክቤል የተጻፈ መጽሐፍ ነው ሁላችንም ውድቀትን እንፈራለን መውደቅ አንፈልግም ግን እውነታው ከዚህ የራቀ ነው ማለትም ሁሉም ሰው በሆነ መንገድ መውደቁ አይቀርም ወይም ወድቋል ከስተታችን በመማር ብቻ ያሰብንበት ቦታ ላይ መረስ እንደምንችል የሚያሳይ መጽሐፍ ነው በተለይ ከክፍል የወደቃችሁ ተማሪዎች ብታነቡት ይመረጣል ይረዳችኋል ይህንን መጽሐፍ ይህንን ቪዲዮ የምትመለከቱ ሰዎች ይህንን ቪዲዮ ለወደቁ ተማሪዎች ብትልኩላቸው ይጠቀሙበታል አምስተኛው እና የመጨረሻው መጽሐፍ ዛቴንሽን ሪቮሉሽን የሚል መጽሐፍ ነው አሎኪንግ ዘ ፓወር ኦፍ በአለን ወክል የተጻፈ መጽሐፍ ሲሆን በጭራሽ ከቴክኖሎጂ ርቀን መኖር የማንችልበት አለም ጊዜ ውስጥን ያለ ነው ስልካችን ሶሻል ሚዲያ ኖቲፊኬሽኑ በሙሉ እኛን ዲስትራክት የሚያደርግ ነው በዚህ መጽሐፍ እንዴት ትኩረታችንን በምንፈልገው ነገር ላይ መዋል እንደምንችል የሚያሳይ ነው የትኩረት ችግር ያለባችሁ ሰዎች ማለትም ስታጠኑ ሀሳባች የሚበታተንባችሁ ሰዎች ብታነቡት ይመረጣል ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እርሱ እንደዚህ አይነት ቪዲዮዎች እንዲደርሳችሁ ከፈለጋችሁ ማለት ነው ቪዲዮ ከተመቻችሁ ላይ ካርጉት ስለምትከታተሉን በጣም እናመሰግናለን